ስሜ ቴንሽ መርጋ ባላለው የመጣሁት ከወለጋ ክፍለ ሀገር ከነቀምት ከተማ ነው። በቅድሚያ እኔ የምመሰክርላችሁ ትላልቅ የሆኑ ሶስት ነገሮችን ነው የምመሰክርላችሁ። ባለፈው በሚያዝያ ወር ውስጥ ድንገት አሁን ብሎ አሁን በቅድሚያ የምለው እግዚአብሔር ለኔ ድንገት እንደደረሰልኝ ለእናንተም ድንገት ይደረስላችሁ። አዎ እግዚአብሔር ድንገት ነው ለሰው የሚደርሰው። ሰው ባልጠበቀበት ሰዓት ባልታወቀ ሰዓት ነው እግዚአብሔር ለሰው የሚደርሰውና ድንገት ይደረስላችሁ። እና ድንገት አጣደፈና እግሬን አመመኝ። እግሬን ሲያመኝ ወደ ሆስፒታል ሄድኩኝ፣ ወደ ግል ክሊኒኮች ወደ ዶክተሮች ሄድኩኝ። ዶክተሮች ነገሩ አልፎ አልፎ ስለሚጠቁር እዚህ ላይ በጣም ነው ግራ የገባቸው። ለካ የተጠረጠረው ካንሰር ነው፣ እኔ አላወቅኩም ነበር። በማግስቱ በአስቸኳይ ሄደሽ ማንም ሳይቀድምሽ እንደዚህ አይነት ቦታ እንደዚህ አይነት ነገር አሰርተሽ ነይ ተባልኩኝና ሄድኩኝ። እዛ ቦታ ላይ ሲሄድ ተሰራልኝ። ከዛ ወደ ዶክተሩ ተመለስኩኝ። የተለያየ መድኃኒት ታዘዘልኝና እንዳሸው ከዛ በኋላ ደግሞ ወደ አዲስ አበባ እንደምላክ ተነገረኝ በዶክተሩ። በቀጥታ ድንገት ተነሳሁኝና የሆነ ሰርግ ነበር አጋጣሚ ሆኖ እግዚአብሔር ሲፈታኝ በዛ በሰርግ አስተካክዬ ቀጥታ ሄድኩት። የት ነው? አዋሳ ነው ሄድኩት። ድንቁ ኢየሱስ ድንቅ ያደርጋል የሚባል ቤተ ክርስቲያን ስላለ ነቢይ እስራኤል የሚያገለግለውንም በቴሌቪዥን አልፎ አልፎ ስለማይ ቀጥታ እዛ ሄድኩኝ። እዛ በሚሄድበት ሰዓት ነቢይ እስራኤል አጋጣሚ ሆኖ አልነበረም። ሌሎች ይጸልያሉ፣ ተጸለየልኝ። የሄድኩት ለሌላ ጉዳይ ነው፣ የተጸለየልኝ ግን ሌላ ነገር ነው። እሱም በሌላ ጊዜ አገልግሎቱን ስጀምር ይዤ እመጣለሁ ወደዚህ። ግን ቃል የወጣበትን ዘይት በመግዛት ይዤ ወደ ነቀምት ገባሁ። ነቀምት ከመድረሴ በፊት የዛን ሁለት ማታ እግሬን ቀባሁት። ከህመሙ የተነሳ እግሬ ማበጥ ጀምሯል። የሚገርመው ጫማ ሁሉ አይገባም ነበር። በጣም ነው የሚያመኝ። ጎንበስ ማለት አልችልም። ሱቅ ውስጥ ነው የምሰራው። ከቅርብ ጊዜ ወዲህ ራሴ የግል ስራ ስላለኝ እዛ ውስጥ ነው የምሰራው። ጎንበስ ማለት አልችልም፣ ቀና ማለት አልችልም። እዛም የደረስኩት እግዚአብሔር ሊያድነኝ ስላሰበ ብቻ ስለሆነ ነው እዛ ቦታ ላይ ራሱ የደረስኩት። እና ቃል የወጣበትን ዘይት ይዤ ገባሁ፣ እግሬን ተቀባሁት። በማግስቱ በትክክል ሰው እንደሚያደርገው ጫማዬን አድርጌ ወደ ነቀምት ገባሁ ማለት ነው። በቅድሚያ እግዚአብሔር ድንቅ ስላደረገልኝ ስሙ የተባረከ ይሁን። አንደኛ ላይ ይህንን አመስግኑልኝ። የዳንኩት ከካንሰር ነውና፣ ሌላ ደግሞ የሚገርመው እኔ ለረዥም ዓመት እንቅልፍ አልተኛም። እንቅልፍ ጋር አልተዋወቅም። ሐኪሞች ጋርም ይጃለው፣ አማኑኤል ይጃለው፣ የተለያየ ጠቅሼ ማልጨርሶ አዲስ አበባ ውስጥ እንደነ ጳውሎስ እንደነ ዘውዲቱ የግል ደግሞ እንደነ ቤቴል ያሉ እንደነ ቤተዛታ እንደነ አፍሪካ ከፍተኛ ክሊኒክ የመሳሰሉትን ለረጅም ጊዜ ይጃለው። ከእንቅልፍ ጋር አልተዋወቅም። ለዚህ ጉዳይ ወደ ጸሎት መሄድ አለብኝ የሚል ውስጤ እያለ ከረጅም ጊዜ በፊት ልክ እንደዚሁ እንደ እንቅልፍ በዚህ በግራ በኩል ብቻ ጉሮሮዬ ይደርቃል። እሱም የሚደርቀው ልክ እንደ ሰፊ ምድረ በዳ ነው የሚደርቀው። ያንን ለመታከም አዲስ አበባ ልክ ቅድም እንዳነሳሁላችሁ የተለያየ ሕክምና ይጃለሁ። ግን ይሄ የሚደርቀውን አናውቅም ነው የሚሉ ዶክተሮች። እኔ ጉሮሮዬ መድረቁ በጣም ያሳሰበኝ ሻወር ስገባ ብቻ ነው እኔን የሚያመኝ። ይደርቃል። ልክ ሰፊ መሬት ነው የሚመስለኝ ቦታው፣ ከዚች እስከዚች ብቻ ነው፣ ግን ምድረ በዳ ነው። በጣም ነው የሚደርቀው፣ በጣም ነው የሚያመኝ፣ በሻወር ስገባ ማለት ነው። ህመሙ እንዴት መሰላችሁ? ይደርቅና እዚህ ጋር እየታጠብኩ ነው፣ እዚህ ጋር ይደርቃል። ትንፋሽ ወደ ውጭ የማይወጣም ወደ ውስጥ የማይገባም ማለት ነው። ምራቅ የሚያመነጨው እጢ እንዳሌለ ነው። እና ዶክተሮቹ ይሄ ነው አይሉም፣ ምንም የሚነግሩኝ ነገር የላቸውም። ይህ ነገር ምን ይሆናል? ከዓመት ወዲህ ግን አልፎ አልፎ በዚህም ያብጣል በዚህም ያብጣል። ሐኪሞቹ ግን ይሄ ነው ብለው ሊነግሩኝ አልቻሉም። አዲስ አበባም የተለያየ ከፍተኛ ክሊኒኮች መጥቻለሁ። ግን በቀደም አሁንም ድንገት ደረሰልኝና አምላኬ የነገ ሳምንት ማለት ነው ሰኞ በጣም ታመምኩኝና እቤቱ አልኩኝ። ሌሊት ላይ ወሰንኩኝና ደላላ ጋር ደውዬ ቻናል ላይ አይቻለሁ ገስታውስ እንዳለ፣ ገስታውስ ሂጄ መግባት አለብኝ መጸለይ አለብኝ አልኩ። ዳይሬክት ወደዚህ መጣሁኝ ማለት ነው። ማክሰኞ እዚህ መጣሁ። ስመጣ ቢሮ ውስጥ ተቀበሉኝ። ወዲያውኑ በመኪና ወደ ገስታውስ ወሰዱን። እዛ ጾምና ጸሎት ነበረ። ሐኪሞቹ እንግዲህ እንደነገርኳችሁ በሽታው ይሄ ነው ማለትም አልቻሉም። ለምን? ግራ ገብቷቸዋል። ጉሮሮ የሚደርቀውን አናውቅም ነው።
ብዙትላልቅ ናቸው የሚባሉ የህክምና ባለሙያዎችን ከዲክሽነሪ ላይ ፈልጉልኝ ብዬ ለምኛቸዋለሁ ለምን መድኃኒት ለማግኘት ነገር ግን እኔ ተደብቆብኝ ነው እንጂ የሁሉ የበላይ የሁሉ የዶክተሮች ዶክተር የሆነው ኢየሱስ ክርስቶስ በዚህ ስፍራ አለ እሱን ፍለጋ በድንገት ተነሳሁኝና ወደዚህ መጣሁኝ ገስታውስ ለሁለት ቀን ተጸለየ በሶስተኛው ቀን ጥቅምት ሁለት ጥዋት ወንድማችን ሐዋርያው እስራኤል መጣ ጸለየልኝ ጉሮሮዬ ካንሰር እንደሆነ ተነገረኝ እንደ ዳንኩም ተነገረኝ ደስ ብሎኛል እግዚአብሔር ድንገት ደርሶልኛልና ድንገት ይድረስላችሁ ጌታን በሰፊው አመስግኑልኝ ከንቅልፍ ጋር ደግሞ የተያዘ እውነት ነው የምነግራችሁ በጌታ ፊት ይሄ እውነት ነው አልፎ አልፎ ሶፋ ላይ ለአምስት ደቂቃ ወይ ለአምስት ሰከንድ ወይ ለአስር ደቂቃ ነው የምተኛው ከቅርብ ጊዜ ወዲህ ወደዚህ ወደ መንገድ ስመጣ መኪና ውስጥ የሆነ እተኛለሁ እንቅልፍ ይዘኛል አልፎ አልፎ ነው ሲያንስ ዛሬ ከዘጠና ዓመተ ምህረት ጀምሮ እስከዚህን ሰዓት ድረስ እኔ ከእንቅልፍ ጋር አልተዋወቅም ሐኪሞች አሚትሪፕትሊን የሚባል መድኃኒት ከ25 ሚሊ ግራም እስከ 75 ሚሊ ግራም ተሰጥቶኝ ተደክሞ ነው የተተወ እንቅልፍ አይወስደኝም ግን ጠዋት አልደክምም እንደማንኛውም ሰው እሰራለሁ እወጣለሁ ገባለሁ እንዲያውም ደስተኛ ነኝ እኔ አልደክምም ዶክተሮቹ ራሳቸው ግራ ይገባቸዋል ስነግራቸው እና ሂጄ ገስታውስ ከገባሁበት ሰዓት ጀምሮ እስከዚህን ሰዓት ዛሬ እዚሁ ነው ያለሁት ወደ ሀገር ያልገባሁም አብረን ስንጸልይ የነበርነው ጓደኛዬ ናት ይዛኝ የገባች እሁድ ዕለት መመስከር አለብኝ ብዬ ማለት ነው ስለ ጉሮሮዬ አይደርቅም አያመኝም ቁስሉ ወዲያው ነው የተፈወሰው ለዚህ እሱን ለመመስከር ስለሆነ እስከዚህን ሰዓት ከማክሰኞ ጀምሮ በጣም ሰላማዊ የሆነ እና ደስተኛ የሆነ እንቅልፍ ነው እና የምተኛው ጌታን አመስግኑልኝ እላለሁ ጌታ ይባረክ። እሷ የምትለው ጉዳይ ደስ ብሎኛል። ያ ነቢዩ ናስቲ አንድ ቀን እንደ አጋጣሚ ሳንተኛ ስናድር የምሰማ ችግርኛ ነው የምናውቀው። እሷ እንደምትለው ከሆነ ማለት ነው ነቢዩ እንደምትለው ከሆነ ከ19 መቼ ጀምሮ ከ90 ከዓመተ ምህረት ጀምሮ አስቡ ከ1990 ጀምሮ በትንሹ ለ21 ዓመት ማለት ነው። እውነት ነው። 21 ማለት የሷ እድሜ ልክ ወይ ግማሽ ማለት ነው። እውነት ነው። ኢየሱስ ጌታ ነው። 21 ዓመት ሙሉ ያጣችው እንቅልፍ ተበለሰ ነው። አሜን። አሜን ነው ወይ? ሁለተኛ ነገር እግሬ አጥቶ ነበረ ዛይ ተቀበው ሰላሜ ተመለሰ። አንገቴ ላይ ማን ነው ሁሌ ጎሮሮዬ እንደ እሷ ስትናገር እኔ በቅርቡ ስለዚህ የጸለይኩ አስታውሳለሁ። ነገሮ ሁሉ መልካም እንዲሆን እንደው ደስ ይበኛል ስላንቺ። አሜን። ኑሮ ሁሉ እንደሚቀየር፣ ፋይናንሻል እንደምትለወጥ፣ እዳዎች እንደሚከፈል፣ ስራ ሁሉ እንደሚቀየር፣ በጸጋ እንደምታገለግል ከፈውስ ያለፈ ጉድ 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 አለና ስላንቺ ጌታ ይባረክ። አሜን። ዛሬም ህይወትሽ ኑሮሽ ሁሉ ያማረ ይሁን፣ ደስታሽ ብዙ ይሁን። ተከናወኝ።